ውድ የዚህ ቻናል ተከታታዮች እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ እያሉ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮአችንም የሚያተኩረው ሳተላይት ሞሽንስ ኤንድ ዌትለስነስ ይሆናል ከሚለው ኮንሰፕት እንዲሁም ወርክ ኢነርጂ ኤንድ ሊነር ሞመንተም፣ ኬነቲክ ኢነርጂ፣ ፖቴንሻል ኢነርጂ፣ ወርክ ኢነርጂ ቴረም፣ ፓወር፣ ሊነር ሞመንተም የሚለውን አጠር እያደረግን እናያለን ማለት ነው። በፊት ስትማሩ በብዛት እነዚህ ኮንሰፕቶች በተለይ ወርክ ኢነርጂ ኤንድ ፓወር የሚለው አንድ ቻፕተር ሆኖ ነበር የሚመጣ። ሊነር ሞመንተም እሱ ደግሞ ኦልሞስት አሁንም ልክ በአንድ ቻፕተር መካተት የሚችል ኮንሰፕት ነበረ። እንደገና ደግሞ ወርክ ኢነርጂ ቴረም፣ ኬኔቲክ ኢነርጂ፣ ፖቴንሻል ኢነርጂ የሚሉት ኮንሰፕቶች ወርክ ኢነርጂ ኤንድ ፓወር በሚለው ኮንሰፕት የሚካተቱት ናቸው። ስለዚህ እነዚህን ኮንሰፕቶች በደንብ አንድ ባንድ እናያለን። ለቻናላችን አዲስ ከሆናችሁ ሳብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እላለሁ። እንዲሁም ሳብስክራይብ ያደረጋችሁ ልጆች እናመሰግናለን። ግን ቪዲዮውን ስትጀምሩ ላይክ በማድረግ እንዲሁም ማስተካከል ያለብኝን ነገር ኮመንት ሴክሽን ላይ በማስቀመጥ ጀምሩ እላለሁ። ስለዚህ አሁን ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። ሳተላይት ሞሽንስ ኤንድ ዌትለስነስ ይላል የዛሬ ርዕሳችን። ሰልፍ ዲያግኖስቲክ ቴስትስ የሚል አለ። አብረን እኔ ጋር ለማየት እንሞክራለን። ስለዚህ ስንጀምር ሰልፍ ዲያግኖስቲክ ቴስትስ ራስን የሚፈትሹ ጥያቄዎች እንደማለት ነው። እዚህ ጋር ሰልፍ ዲያግኖስቲክ ቴስትስ አሁን ፓወርፖይንት ምናምን ላይ ካያችሁ እንደዚህ አይነት ጥያቄዎች ብዙም ላይገኙ ይችላሉ፣ ግን በጣም ጠቃሚ ፖይንቶች ናቸው። ምን ይላል? አንደኛው አስትሮኒውትስ ኦን ዘ ኦርቢቲንግ ስፔስ ስቴሽን አር ዌትለስ ቢኮዝ አሁን አስትሮኖመሮች ወይም የጠፈር ተመራማሪዎች ይላል ስፔስ ላይ ምን ሲያደርጉ ኦርቢት ሲያደርጉ በስፔስ ስቴሽን ላይ ኦርቢት ሲያደርጉ ዌትለስነስ ክብደት የሌላቸው መስሎ ይሰማቸዋል ይላል። ምክንያቱም አንደኛው ዜር ኢዝ ኖ ግራቪቲ ኢን ስፔስ ኤንድ ዘይ ዱ ኖት ዌይ ኤኒቲንግ ይላል። አሁን ይህ ኮንሰፕት ትክክል ነው ብላችሁ ታምናላችሁ? ለምን ምን ይላል? እንትን አክሰሌሬሽን ዲው ቱ ግራቪቲ ስፔስ ላይ ስለሌለ ምክንያቱም ሲያስቀምጥ ማለት ነው። እንደገና ደግሞ ምን የለም ክብደት ያለውንም ነገር ምንም ነገር ስፔስ ላይ ስለሌለ ነው ይላል። ይሄ ምንም ሊሆን አይችልም። ሲጀመር ማስ ታይምስ ግራቪቲ ግዴታ ይኖራል። ምክንያቱም የሰውየውን ክብደት የት ልንሰደው ነው? አሁን አስትሮኖመሩ እኮ እንደናንተና እንደኔ አይነት ሰው ነዋል። ስለዚህ ማስ አለው። ማስ ካለው ደግሞ ግዴታ ምን አለው? ዌት አለው። ዌት አለው ማለት ማስ ታይምስ ግራቪቲ። ለምሳሌ 50 ኪሎ ግራም ቢሆን ከመሬት ከሰርፌስ እየራቀ በሄደ ቁጥር አክሰሌሬሽን ዲው ቱ ግራቪቲው እየቀነሰ በተወሰነ መጠን ኢን ፐርሰንት እየቀነሰ ይሄዳል እንጂ ኦልሞስት 0.05 በምንለው ፐርሰንት ያክል እየቀነሰ ይሄዳል እንጂ ክብደቱ አይጠፋም። እሺ ዘ ስፔስ ኢዝ ቫኪዩም ስፔስ የምንለው ነገር ምንም ወና ስለሆነ ይላል ዜር ኢዝ ኖ ግራቪቲ ኢን ቫኪዩም። ይህም ሊሆን አይችልም። ይህ መላመትም ራሱ ሊሆን አይችልም። አሁን አስትሮኖመሮች በስፔስ ስቴሽን ላይ ኦርቢት ሲያደርጉ ክብደት የሌላቸው መስሎ የሚሰማቸው ወይም ምንም ክብደት የሌላቸው መስሎ የሚሰማቸው ስሜት የተፈጠረው አንደኛው ስፔስ ኢዝ ቫኪዩም ስፔስ ቫኪዩም ስለሆነ ዜር ኢዝ ኖ ግራቪቲ ኢን ቫኪዩም ይላል። ይህም ሊሆን አይችልም። ግራቪቲ አለ። ስፔስ ኢዝ ቫኪዩም ኤንድ ዜር ኢዝ ኖ ኤር ኢን ቫኪዩም ስፔስ ቫኪዩም ስለሆነ ቫኪዩም ላይ አየር ስለሌለ ነው ይላል። ይህም እንደ መላመት ሊቀመጥ አይችልም። አስትሮኒውትስ አር ፋር ፍሮም ዘ እርዝ ሰርፌስ አት ሎኬሽን ዌር ግራቪቴሽናል ሃዝ ኤ ሚኒማል ኢፌክት። ይሄ ግን ትንሽ የተጠጋ ይሆናል። አሁን አስትሮኖመሮች ከመሬት ከእርዝ ሰርፌስ በጣም ርቀዋል። ስለዚህ ማለት ከእርዝ ሰርፌስ ሎኬሽን ምን ብለዋል? ርቀዋል። ስለዚህ በመራቃቸው ምክንያት የግራቪቲ ኢፌክት ተጽዕኖ ምንድን ኢፌክቱ ያን ያክል ስለሆነ ነው ይላል። እስኪ አሁን እነዚህ ጥያቄዎች ሀሳባቸው እውነት ነው ወይስ ውሸት ነው የሚለውን አሁን ኮንሰፕቱን ስናይ በደንብ የበለጠ ትረዱታላችሁ ማለት ነው። አሁን ወደ ኮንሰፕቱ ቀጥታ ይዣችሁ ይሄዳሉ። እሺ ከለር እንቀይርና እስኪ ይሄኛውን ከለር እንጠቀም። እሺ አስትሮኒውትስ አር ሶሪ ቆይ ትንሽ ከፍ ላድርገውና አሁን ፈጠን ለማለት ሞክራለሁ ጊዜያችሁን ለመቆጠብ። አስትሮኒውትስ ሁ አር ኦርቢቲንግ ዘ እርዝ ኦፍን ኤክስፔሪንስ ሴንሴሽንስ ኦፍ ዌትለስነስ ይላል። አስትሮኖመር የነዚህ የጠፈር ተመራማሪዎች የምንላቸው በስፔስ ስቴሽን ላይ ኦርቢት ሲያደርጉ አሁን ምንም ክብደት የሌላቸው ይመስላቸዋል። ይሄ ማለት ማስ ታይምስ ግራቪቲው ምንድነው እዚህ ወይም ዌታቸው ኤምጂ ዌት which is equal to mgh የምንለው ማስ ታይምስ ግራቪቲው ኦልሞስት ዜሮ ወይም ነግሌክትድ ሆኖ
የሆነ መስሎ ይሰማቸዋል ይላል። these stations experienced by orbiting astronauts are the same stations expressed by anyone who has been temporarily suspended above the set on an amusement park ride። በጣም ጥሩ። ለምሳሌ አሁን እናንተ አንዳንድ ምንድን ነው የሚባል ይሄ በሊፍት ወደ የሆኑ ከተለያዩ ፎቅ እንትን ትልልቅ ሆቴሎች ላይ ምናምን ሄዳችሁ የምታውቁ ከሆነ በሊፍት ምናምን ከአንዱ ደረጃ ወደ ሌላኛው ደረጃ ስትወጡ ምናምን አይታችሁ ከሆነ የእናንተ ክብደት ምንም መስሎ የሆነ ምንም ከምንም የማይቆጠር መስሎ ነው የሚታያችሁ። ስለዚህ አሁን ምንድነው ልክ ኦርቢት ስፔስ ላይ የኦርቢት የሚያደርጉ አስትሮኖቶች እና በሊፍት የሚንቀሳቀስ ሰው ራሱ ምንድነው የሚሰማቸው ስሜት ኦልሞስት ተቀራራቢ ነው ነው። እሺ ኖት ኦንሊ አር ዘ ስቴሽንስ ዘ ሴም ፎር አስትሮኖትስ ኤንድ ሮለር ኮስተር ራይደርስ። ሮለር ኮስተር ራይደርስ ማለት እነዚህ ምንድነው ይሄ ሰርክል ላይ ምናምን አሁን እንትን ላይ የተለያዩ ጌሞች ላይ ምናምን አይታችሁ ከሆነ የሆነ ሰርክል የሚመስል ነገር ተዘጋጅቶ ምናምን ወይም ደግሞ ምንድነው በተለያዩ ተሽከርካሪዎች በሞተር ሊሆን ይችላል በተለያዩ የፍጥነት መኪኖች ሬስ ካር ምናምን በምንላቸው ምን ይደረጋል የእንትን ሬሲንግ ምናምን ይሄ ኮምፒቲሽን ምናምን ይካሄዳል። እሱን እንትን የሚያደርጉ ሮለር ኮስተር ራይደርስ በት ዘ ኮዝ ኦፍ ዞስ ስቴሽንስ ኦፍ sensations ማለት ስሜት ማለት ነው። sensations of weightlessness are also the same. Unfortunately, however, many people have difficulty understand the cause of weightlessness. አሁን ይሄ weightlessness የሚለውን ነገር ለመረዳት አስትሮኖመሮችን በተወሰነ መጠን ይቸገራሉ። በተለይ እንደናንተና እንደኔ አይነቱ ሰው ደግሞ ጭራሽ ለመረዳት ምንድን አዳጋች የሆነ ኮንሰፕት ነው። ምክንያቱም አሁን ከላይ ያስቀመጥናቸውን ኮንሰፕቶች አይታችኋል። ጭራሽ ከእውነታ የራቁ ነገር ማለት ነው። ስለዚህ the cause of weightlessness is quite simple to understand። አያችሁት? ግን ኮንሰፕቱን ግን ስናየው ለመረዳት በጣም ቀላልና ግልጽ የሆነ ነገር ነው። the cause of weightlessness የሚከሰትበትን ምክንያት ማወቅ በጣም ቀላል ነው። however ይላል the stubbornness of one's preconceptions on the topic often stands in a way of one's ability to understand። እሺ what was your answer for the self diagnostic test given above ይላል። read the statements given below and use your knowledge of contact and non contact read the statements given below and use your knowledge of contact and non contact forces to understand will and find the answer። በጣም አሪፍ። አሁን ይሄ የንክኪና በንክኪና ያለ ንክኪ የሚፈጠሩ ምንድን ነው ፎርስ ብለናል። ለምሳሌ ሶስት ፎርሶች ነን ኮንታክት ፎርሶች ናቸው ብለናል። ለምሳሌ ኤሌክትሪካል ፎርስ፣ ግራቪቴሽናል ፎርስ እና ማግኔቲክ ፎርስ አይደል? ሌሎቹ ግን እነዚህ ለምሳሌ ኖርማል ፎርስ ምንለው፣ ፍሪክሽናል ፎርስ ምንለው፣ በማስኩላር ፎርስ ምንለው እነሱ ፎርሶች ኮንታክት ፎርስ ናቸው። እነሱን አይነት ፎርሶች ለማግኘት ለምሳሌ ምንድነው አንድ ኦብጀክት ግዴታ ከሌላ ኦብጀክት ጋር ምን ማድረግ አለበት? ኮንታክት ማድረግ አለበት ማለት ነው። ለምሳሌ አሁን እንትን ማስኩላር ፎርስ ኮንታክት ፎርስ ነው ስንል ለምሳሌ እናንተ አሁን ዌት የሆነ ክብደት ስታነሱ ምናምን አሁን ምንድነው ግዴታ የራሳችሁን ሰውነት ከሆነ ኦብጀክት ጋር ምን ማድረግ አለባችሁ? ማገናኘት አለባችሁ ማለት ነው። ስለዚህ ምንድን ይላል ማይንድ ኢን ዩ ነን ኦፍ ዘም አር አንሰርስ። አያችሁት? ከላይ ያየነው ሁሉም ሰልፍ አራት ጥያቄ መሰለኝ አራቱም ጥያቄ ሰልፍ ዲያግኖሲክ ኮሽኑ ምን አይደለም መልስ አይደለም። ፕሊዝ እዚህ ጋር ትሩ ፎልስ ጥያቄ ስትመለሱ በተጠየቁ ትሩ ፎልስ አልኩኝ ምርጫ ጥያቄ ስትጠየቁ ልትሳሳሱ ስለምትችሉ በደንብ እየደጋገማችሁ አይታችሁ አንደርስታንድ አድርጉ። ወይም ደግሞ ጎግል ላይ ትሄዱና ዳታ ምናምን የምታገኙ ልጆች ዋይፋይ የምታገኙ ልጆች በየግቢው ካላችሁ ሳተላይት ሞሽን ኤንድ ዌይትለስነስ የሚለው ላይ አሁን ሳተላይት ሞሽን ኤንድ ዌይትለስነስ ብላችሁ ቀጥታ ጎግል ላይ ሰርች ብታደርጉ በእርግጠኝነት በጣም ጥሩ ኮንሰፕቶችን ታገኛላችሁ። በተለይ ዊኪፒዲያው ላይ ምናምን ብትገቡ ሳተላይት ሞሽን ኤንድ ዌይትለስነስ ብላችሁ ዊኪፒዲያ ብትገቡ በጣም ግልጽ የሆነ ኮንሰፕት እንደምታገኙ እርግጠኛ ነኝ። ስለዚህ ከዚህ በተረፈ ደግሞ ሰርች እያደረጋችሁ ማየት ማለት ነው። አሁን በነገራችን ስታጠኑ ኮንሰፕቹዋል ሁኑ። ለምሳሌ አሁን ሳተላይት ሞሽን ኤንድ ዌይትለስነስ የሚለውን ኮንሰፕት ከጨረሳችሁ በኋላ ለ5 ለ10 ደቂቃ ለ20 ደቂቃ ያክል ሳተላይት ሞሽን ኤንድ ዌይትለስነስ መልቲፕል ቾይስ ኩዌሽንስ ኤንድ አንሰርስ ፒዲኤፍ ብላችሁ ብታስገቡ ጎግል ላይ ሊያመጣላችሁ ይችላል። ከዚህ በፊት የተጻፈ ካለ ማለት ነው። ከሌለ ላያመጣ ይችላል።
በየርዕሱ ማለት ነው። ለምሳሌ ወርክ ኢነርጂ ኤንድ ፓወር የሚለውን ኮንሰፕት ከጨረሳችሁ በኋላ ኮሽንስ ዊች አር ሞር ፎከስድ ኦን ወርክ ኢነርጂ ኤንድ ፓወር። ለምሳሌ መልቲፕል ቾይስ ኮሽን ብትሉት ያመጣላችሁ ይችላል። ወርክአውት ምናምን እያላችሁ ብትፈልጉ ያመጣላችኋል። አሁን ችግሩ ምንድነው? የኛ የሪሶርስ የአጠቃቀማችን ችግር ነው የሚሆነው ማለት ነው። የያዛችሁትን ስልክ ፕሊስ ለጥሩ ነገር ለመጠቀም መሞከር ነው። በቃ ጊዜያችሁን ከሚያባክንባችሁ ነገር ራሳችሁን ቆጥቡ፣ ተለማመዱት። ማለት እየተለማመዳችሁ ስትሄዱ በእርግጠኝነት እየራቃችሁ ትሄዳላችሁ ማለት ነው። ይሄ ለምሳሌ አሁን ቲክቶክ፣ ፌስቡክ፣ ቴሌግራም ያን አግባብ ዝም ብላችሁ 30 ደቂቃ 20 ደቂቃ ራሱ ዋጋ የምታባክኑ ከሆነ እሱንን ወደሚጠቅም ነገር ለመቀየር መሞከር ነው ማለት ነው። እሺ ዌትለስነስ is simply a sensation experienced by an individual when there are no external objects touching one's body. Yes. አሁን ዌትለስነስ ስንል እንግዲህ ዝም ብላችሁ ስፔስ ላይ ምናምን በመንኮራኩር የሚሄዱ ምናምን ይሄና አስትሮኖመሮቹን እንሰዋቸውና ዌትለስነስ is simply a sensation experienced by an individual when there are no external objects touching one's ቦዲ። ለምሳሌ አያርገውና እኛ ከአራተኛው ፎቅ ላይ አሁን ለምሳሌ እንዲው አያርገውና እንዲው ብንወድቅ ብላችሁ ሰቡትና እኛ አሁን የዛን ሰዓት አራተኛ ፎቅ ማለት ለምሳሌ ኦልሞስት ግን እንግዲህ እንወድቃለን ማለት አይደለም። ያው ኮንሰፕቱን ለማስረዳት እንደተረዱት ያክል ነው። ልክ 10 ሜትር ምናምን ቢሆን ያ ደረጃ የምንወድቅበት ደረጃ ስንወድቅ እንደው ዝም ብላችሁ በአይምሮአችሁ ስታስቡት ክብዳችን ይሄ ዌታችን የኛ ዌት ያለ ይመስለናል፣ ጭራሽ አይመስለንም። አያችሁት? ስለዚህ እነሱም እንደዛ ነው የሚሰማቸው ማለት ነው። ቦዲ ኤንድ ኤግዘርቲንግ ኤ ፑሽ ኦር ኤ ፑል አፖን ኢት። አዎ ዛቲስ ለምሳሌ ምንድነው ልክ አስትሮኖሚቱ ወይም አስትሮኖመሩ በኦርቢት ስቴሽን ይሄ በእንትን ላይ እያለ ልክ ሳተላይት ሞሽን ሲያካሄድ ወይም በእንቅስቃሴ ላይ እያለ የእሱን ፎርስ የሚቃወም ምን የለም፣ ሌላ አንድም ኦብጀክት የለም። ዛት ሚንስ ኖ ኤክስተርናል ኦብጀክትስ ታቺንግ ዋንስ ቦዲ ኤንድ ኤግዘርት ኤ ፑሽ ኦር ኤ ፑል አፖን ኢት። የሚገፋ ወይም የሚስብ ምንም አይነት ኤክስተርናል ፎርስ የለም ነው። ስለዚህ ዌትለስነስ ሰንሴሽንስ ኤግዚስት ዌን ኦል ኮንታክት ፎርስ አር ሪሙቭድ። ያስ አሁን እዚህ ጋር በደንብ ያዙ። ዌን ወዝ ወይም ዌን an astronomer or any yes astronomer እንበለው እሺ when an astronomer senses a weightlessness ከተባለ ምንድነው የሆነ ልክ እሱ አስትሮኖመሩ ምን ሲያደርግ ይሄ በፕሌይስቴሽን ላይ ሲንቀሳቀስ ምን የለም ሁሉም ኤክስተርናል ፎርሶቹ ወይም ሁሉም ኮንታክት ፎርሶቹ ምንድናቸው? ኤግዚስት ዌን ኦል ኮንታክት ፎርስስ አር ሪሙቭድ። ምን ሲወገዱ? ያ ማለት ዜር ኢዝ ኖ አን ኤክስተርናል ፎርስ አይዘር ፑሽ ኦር ፑል አፖን ዋት ዘ አስትሮኖመር ማለት ነው። አስትሮኖመሩን የሚገፋ ወይም የሚስብ ምንም ኮንታክት ፎርስ ከሌለ አስትሮኖመሩ ምን አይነት ስሜት ይሰማዋል? ዌትለስነስ ማለት ነው። ዚስ ስቴሽንስ አር ኮመን ቱ ኤኒ ሲቹዌሽን ኢን ዊች ዩ አር ሞመንታሪሊ ኦር ፐርፔቹዋሊ ኢን ስቴት ኦፍ ፍሪ ፎል። ልክ አሁን ያችን የመውደቋን ኮንሰፕት አምጧትና ለምሳሌ ኳስ የሆነ ከሆነ ፕሌን ላይ የሆነ እቃ እየወደቀ ነው ብላችሁ ብታስቡ እቃው ሲወድቅ በሚወድቀው ልክ እኛም አብረን ብንወድቅ ምንድነው ፍሪ ፎል ላይ ነው ያለን። ስለዚህ ምንድነው ሁሉም ኮንታክት ፎርሶቹ ሪሙቭ ተደርገዋል ብለን ምን ማለት ድራግ ፎርሱ ምንድነው ሪሙቭ ድራግ ፎርስ ኮንሲደር አይደረግም ወይም ዘ ኢፌክት ኦፍ ዘ ድራግ ፎርስ ኢዝ ነግሊክትድ አይደል ፍሪ ፎልን ስናወራ። ስለዚህ ምንድነው ልክ እንደሱ ይሰማናል። when in free fall the only force acting upon your body is the force of gravity. ማንኛውም ኦብጀክት ፍሪ ፎል ላይ እንቅስቃሴው ፍሪ ፎል ላይ ነው ካለን ለሞሽን ፍሪ ፎሊንግ ሞሽን ኢዝ አን ኤግዛምፕል ኦፍ ዋን ዳይሜንሽናል ሞሽን ብለናል ባለፈ ስናወራ ማለት ነው። ዋን ዳይሜንሽናል ሞሽን እና ቱ ዳይሜንሽን ሞሽን ኢን ቱ ዳይሜንሽን ስንል ለፕሮጀክታይል ሞሽን ደግሞ በዚሁ ነግሬያችሁ ልሂድ የሞሽን ኢን ቱ ዳይሜንሽን ኤግዛምፕል ነው። ስለዚህ ማንኛውም ኦብጀክት ኢን ፍሪ ፎል ከሆነ the only force acting upon your body is the force of what
ግራቪቴሽናል ፎርስ ብቻ ነው ኢፌክቱ ማለት ነው። ነን ኮንታክት ፎርስ አያችሁት። ግራቪቴሽናል ፎርስ ደግሞ ምንድነው? ነን ኮንታክት ፎርስ ዋይ ቢኮዝ ምንድነው? ነን ኮንታክት ፎርስ ነው። ምክንያቱም አንድ ኦብጀክት ፍሪ ፎል ላይ እያለ በአክሰሌሬሽን ዲው ቱ ግራቪቲ አማካኝነት ወደ መሬት ይሳባል ነው የምንለው እንጂ ተጎተተ ምናምን እሱ አያስፈልግም። ስለዚህ ምንድነው ፑልም አልተደረገም ፑሽም አልተደረገም፣ ግን በአክሰሌሬሽን ዲው ቱ ግራቪቲ አማካኝነት ምንድነው ኢት ኢዝ ኤኒ ኦብጀክት ኢዝ አትራክትድ ቱዋርድስ ዘ ሰርፌስ ኦፍ ዘ እርዝ ነው የሚሆነው ማለት ነው። ሲንስ ዘ ፎርስ ኦፍ ግራቪቲ ካን ኖት ቢ ፌልት ዊዛውት ዋት ዊዛውት ኤኒ አዘር ኦፖዚንግ ፎርስስ ሶ ዩ ውድ ሃቭ ኖ ሰንሴሽን ኦፍ ኢት ዩ ውድ ፌል ዌትለስነስ ዌን ኤ ስቴት ኦፍ ፍሪ ፎል ይላል። you will fail weightlessness when in state of free fall ይላል። እሺ አሁን ለምሳሌ እዚህ ጋር ኤግዛምፕል አለ። a person in free fall does not experience any contact force and thus fails a weightlessness። አሁን አንድ ኦብጀክት የሆነ እዚህ ጋር a person የተባለ ግን እናንተ ኦብጀክት ለምሳሌ ሃመር ሊሆን ይችላል፣ ቦል የፈለጋችሁትን ኦብጀክት በፍሪ ፎል ነው ካላችሁ ያ ኦብጀክት በፍሪ ፎል ከሆነ weightlessness ይሰማዋል ነው የምንለው። ግን ኢን ጀነራል ነው። ግን እኛውን ስፔሲፊካሊ ስለ አስትሮኖመሮች ነው እያወራን ያለ። ምክንያቱም እያየን ያለ ነው ምንድነው ዘ ሞሽን ኦፍ ሳተላይት ኤንድ ዌትለስነስ ሲጀመር እንዲሁም ዘ ሞሽን ኦፍ ሳተላይትን አልነካም ኮንሰፕቱ ራሱ። እናንተ ለማወቅ አዲሽናል ከፈለጋችሁ በደንብ ዘ ሞሽን ኦፍ ሳተላይት ቢለውን ገብታችሁ ማየት ትችላላችሁ ጎግል ላይ ማለት ነው። ወይም ሌላ ትልልቅ መጽሐፎችን ማንበብ ትችላላችሁ። ስለዚህ አሁን ፐርሰን ሰውየው ምንድነው አስትሮኖመር ቢሆን አን አስትሮኒውት ኢን ፍሪ ፎል does not experience any contact force ምንም ኮንታክት ፎርስ የለም። ሶ thus fall feels what ምን አይነት ስሜት ይሰማዋል? weightlessness ይላል። ያ ማለት ክብደቴ ኦልሞስት ዌቴ ዜሮ ክብደቱ ዜሮ እንደሆነ ኮንሲደር ያደርጋል ነው። 2.3 ወርክ ኢነርጂ ኤንድ ሊነር ሞመንተም ኦልሞስት አሁን ይህ ቻፕተር ወደ ማለቁ እየተቃረበ ነው። ግን የሚገርመው ነገር በጣም ካያችሁት ከቻፕተር 6 አፕ ቱ 7 ድረስ ኦልሞስት የምትማሩት የነበረ ኮንሰፕት ነው እንዳል በአንድ ቻፕተር ተጠቃሎ ጥርቅምቅም ብሎ የመጣው ማለት ነው። እናንተ እንግዲህ ይህንን ሃይላይት ታዩና ጥያቄዎችን መስራት ነው የሚያዋጣችሁ። በየቻፕተሮቹ በየቶፒኮቹ እየሄዳችሁ ጥያቄዎችን በደንብ መስራት ነው። በተለይ የወርክአውት ጥያቄዎችን በደንብ ስሩ። ወርክአውት ጥያቄ ስትሰሩ መልቲፕል ቾይስ ኩዌሽን ለመመለስ ምንም አያስቸግራችሁ። ስለዚህ እናንተ እሱ ላይ ማበረታት ነው። እኔም እንግዲህ የተለያዩ ቪዲዮዎችን የወርክአውት ጥያቄዎችን ይዤላችሁ እመጣለሁ ማለት ነው። ከቻልኩኝ እንዲሁም መልቲፕል ቾይስ ጥያቄዎችን ሁሉ አዘጋጅቼ እመጣለሁ። አሁን ወርክ ኢነርጂ ኤንድ ሊነር ሞመንተም የሚለውን ሁሉንም ላንጨርስ እንችላለን። ከወርክ እንጀምር፣ ከዛ ኢነርጂ እያለን ስቴፕ ባይ ስቴፕ እስከ ሊነር ሞመንተም ድረስ እንሄዳለን ማለት ነው። ኦን ኤ ታይፒካል ዴይ ይላል ፕሮባብሊ ወክ አፕ። አሁን ሁሌም ኦን ኤ ታይፒካል ዴይ ይሄ ማለት ምን ማለት? ኢን ዴይ ቱ ዴይ ኤክስፔሪንስስ አሁን ሁሌም ወይም ደግሞ ኢን ዴይ ቱ ዴይ አክቲቪቲስ ይሄ ሀቢቹዋል ነው፣ የተለመደ ነገር ነው። ዩ ፕሮባብሊ ወክ አፕ ምን እንላለን? ወክ አፕ። እሺ ከዛስ ጌት ድረስድ፣ ከዛስ ኢት ብሬክፋስት፣ ሄድ ኦፍ ቱ ወርክ እነቃለን፣ እንለብሳለን፣ ቁርሳችን ምናምን እንበላለን ከተገኘ ነው እሱም። ከዛ ሄድ ኦፍ ቱ ወርክ ወደ ምን እንሄዳለን? ወደ ስራ እንሄዳለን። እሺ አፍተር ዩ ስፔንድ ኦል ዴይ አት ዮር ጆብ ይላል። እሺ ሁሉንም ቀናችንን ስራ ላይ ካሳለፍን በኋላ ዩጎ ሆም ወደ ቤት ደግሞ ምን እንላለን? እንመለሳለን። ኢት ዲነር እራታችንን እንመገባለን። ዎክ ዘ ዶግ ከውሻ ጋር ምናምን እንትን ልናደርግ እንችላለን። እሱ ብዙም ኢትዮጵያ ውስጥ የተለመደ አይደለም፣ አልፎ አልፎ ካልሆነ ማለት ነው። ሜቢ ዎች ሰም ቲቪ ግድ ነች። ከአንድ ሰው ከስራ ሲያርፍ ሲመለስ ምናምን ምን ያህል ቲቪ ያያል ምናምን ራሱ የሚያዝናና ነገር ብቻ ያደርግ። አሁን ግን ሁሉም ኦልሞስት ከ95% ራሱ አይሆንም። በተለይ የግቢ ተማሪ እንዲሁ ከ5% እንዲሁ 5% ስልክ የሌለው ቢኖር ነው እንጂ ሁሉም ሰው ስልክ አለው። ስለዚህ አሁን ቲቪ ምናምን ማየት ራሱ ብዙም ሀቢቹዋል አይደለም። ዝም ብሎ ቲክቶክ ላይ ገብቶ ምናምን ፌስቡክ፣ ዩቲዩብ ቻናል ላይ ገብቶ የተለያዩ ነገሮችን ማየት ነው። ዘን ጎቱ ቤድ ከዛ መጨረሻ ላይ ወደ የት እንሄዳለን? ወደ አልጋችን እንሄዳለን እንላለን። ኢን ዚስ ሴንስ ወርክ ካን ቢ ጀስት አባውት ኤኒቲንግ። በዚህ ኮንሰፕት ወርክ ስራ የምንለው ነገር ምንድን ነው? ጀስት አባውት ኤኒቲንግ። አሁን ይህን ነገር ማንብላችሁ እኛ ስራ እያለን የምናወራው እና ፊዚክስ ስራ የሚለው ነገር በጣም የተራራቀ ስለሆነ እነሱን ሁለቱን ኮንሰፕቶች እንዴት አንድ ሰው ስራ ሰራ የሚባለው መቼ ነው የሚለውን
ኮንሰፕት ለማወቅ እንዲረዳ ነው። እሺ ኢን ዚስ ሴንስ ወርክ ካን ቢ ጀስት አባውት ኤኒቲንግ። ስራ የምንለው ነገር ምንድን ነው? ዝም ብሎ ኤኒቲንግ ማንኛውም ነገር ነው ነው። ኮንስትራክሽን፣ ታይፒንግ ኦን ኪቦርድ፣ ምን ኮንስትራክሽን የተለያዩ ኮንስትራክሽኖች ላይ መስራት፣ ኪቦርድ ላይ መጻፍ፣ ከዛ ድራይቪንግ የበስ መኪና መንዳት፣ ቲቺንግ የክላስ ክላስ ላይ ማስተማር፣ ኩኪንግ ፉድ ምግብ ማብሰል፣ ትሪቲንግ ፔሸንትስ ዶክተሮች ሊሆኑ ይችላሉ፣ ነርሶች ምናምን የህክምና ላይ ሰዎችን ሲያክሙ ምናምን ትሪት ሲያደርጉ ምናምን ሶማች ሞር ይላል። በት ኢን ፊዚክስ አሁን ወደኛ ፊዚክስን ወደ ምናጠናው ልንመጣ ነው። ኢን ፊዚክስ ወርክ ኢዝ ሞር ስፔሲፊክ። በፊዚክስ ከሄድን ስራ ምንድን ነው? በጣም ስፔሲፊክ ነው። ምንድነው ስራ የምንለው ነገር በዲስፕሌስመንት እና ፎርስ ላይ የተገናኘ ነው እንጂ እናንተና እኔ የምናወራው ስራ የምንለው ነገር እንደ ስራ አይቆጠርም። ለምሳሌ አሁን እኔ እዚህ ጋር ቪዲዮ ስሰራ በፊዚክስ ጽንሰ ሀሳብ ምን ላይሆን ይችላል? ስራ ላይሆን ይችላል። እንዴት ስራ ላይሆን ይችላል? እሱን አሁን በፊዚክስ ያለውን የወርክ ኮንሰፕት ስናጠና ምን እንላለን? መልሳ እዚህ ጋር ይሄ ጥያቄ በመልቲፕል ቾይስ ጥያቄ ሲያመጡ ትንሽ ስለሚያጠራጥር ነው። ዚስ ኢዝ ዘ ዲስፕሌስመንት ኦፍ አን ኦብጀክት ዲው ቱ ፎርስ። ወርክ ማለት ምን ማለት ነው? ዘ ዲስፕሌስመንት ኦፍ አን ኦብጀክት ዲው ቱ ፎርስ። አሁን ዲስፕሌስመንት ሲባል ምን ማለት ነው? እስኪ ዲስፕለስ የሚለውን ውሰዱት። ዲስፕሌስመንት የሚለውን ኮንሰፕት ተውትና ዲስፕለስ ፍልሰት ማለት ነው። ዲስፕለስ ስንል ዲስፕለስ ማለት ምን ማለት ነው? ዲስፕለስ ካልኩኝ ፍልሰት ማለት ነው። ወይም ከአንድ ቦታ ወደ ሌላ ቦታ ባጭሩ መንቀሳቀስ ማለት ነው። በቃ የሆነች 1 ሜትር ያክል ሊሆን ይችላል፣ 2 ሜትር ያክል ሊሆን ይችላል፣ 10 ሜትር ያክል ሊሆን ይችላል ከነበረበት ቦታ ሽፍት ማድረግ። ስለዚህ ምንድን ነው በፊዚክስ ጽንሰ ሀሳብ ከሆነ ኦብጀክት ላይ ወይም ከሆነ ነገር ላይ ፎርስ ጨምረንበት ይሄው ኦብጀክት ዲስፕለስ ካደረገ ስራ ተሰራ እንላለን ማለት ነው። ግን ክላስ ገብተን ስላስተማርን፣ ምግብ ስላበሰልን፣ ፔሸንቶችን ትሪት ስላደረግን፣ ኪቦርድ ላይ ስለጻፍን፣ መኪና ስለነዳን ግን ስራ ላይሆን ይችላል ማለት። ሃው ማች ወርክ ኢዝ ዳን ዲፔንዲንግ ኦን ዘ ዲስታንስ ኦብጀክት ኢዝ ሙቭድ። አያችሁት? ሃው ማች ወርክ ኢዝ ዳን ኢዝ ዲፔንድስ ኦን ዘ ዲስታንስ ኦፍ ዘ ኦብጀክት ኢዝ ሙቭድ። ስለዚህ ወርክ ማለት ምን ማለት ነው? በአሁኑ ባጭሩ ስትረዱት፣ እሺ ቼንጅን ዲስፕሌስመንት አለ። ያ ማለት ፎርስ ታይምስ ምን ማለት ቼንጅን ዲስፕሌስመንት ነው። ስለዚህ አሁን ወደ ኮንሰፕቱ ዲቴል ስንገባ እያየነው አንድ ባንድ እንሄዳለን። ዲስፕሌስመንት ኤንድ ፎርስ አር ቦዝ ቬክተር ኳንቲቲስ በት ወርክ ኢዝ ስካላር ኳንቲቲ። ሁለቶቹ ምንድነው? ፎርስ እና ዲስፕሌስመንት ቬክተር ኳንቲቲ ናቸው። ዛት ሚንስ ቦዝ ሃቭ ማግኒቲዩድ ኤንድ ዳይሬክሽን በት ወርክ ኢዝ ስካላር ኳንቲቲ ዊች ሃዝ ኦንሊ ማግኒቲዩድ። ግን ምንድነው ምን ያክል ስራ ተሰራ የሚለው ኮንሰፕት ግን ከማን ጋር የተያያዘ ነው? ኦብጀክቱ ምን ያክል ዲስታንስ ተንቀሳቀሰ የሚለው ጋር እየተያያዘ ነው ማለት ነው። ይህንን በደንብ ተረዱ። እሺ ወርክ ካን ቢ ዲፋይንድ አስ ኤ ትራንስፈር ኦፍ ኢነርጂ ዲው ቱ ዋት አን አፕላይድ ፎርስ። አሁን ለምሳሌ ሃው ቱ ዲፋይን ወርክ ብትባሉ ወርክ ማለት ምን ማለት ነው? ወርክ ካን ቢ ዲፋይንድ አስ ዘ ትራንስፈር ኦፍ ኢነርጂ ዲው ቱ ዋት አን አፕላይድ ፎርስ። በተተገበረ ፎርስ አፕላይድ ፎርስ አማካይነት እሺ የኢነርጂ ትራንስፈር ሲካሄድ ማለት የኢነርጂ ትራንስፈር ሲያደርግ ዛት ሚንስ ከአንድ ሲስተም ወደ ሌላ ሲስተም ትራንስፈር ሲያደርግ ምን እንላለን? ስራ ተሰራ እንላለን። ያ ማለት ምን ማለት ነው? ኦብጀክቱ ዲስፕለስድ አድርጓል ነው። ኢን ፊዚክስ ዊ ሳይ ዛት ወርክ ኢዝ ደን ኦን አን ኦብጀክት ዌን ኢነርጂ ኢዝ ትራንስፈር ቱ ዛት ኦብጀክት። ኢን ፊዚክስ ዊ ሳይ ዛት ወርክ ኢዝ ደን ኦን አን ኦብጀክት ዌን ኢነርጂ ኢዝ ዋት ትራንስፈር ቱ ዛት ኦብጀክት። ዛት ኢዝ ኢፍ ዋን object transfers gives energy to a second object, then the first object does work on the second object። ምንም ጥያቄ የለውም። አሁን ከአንድ ኦብጀክት ወደ ሌላ ኦብጀክት ኢነርጂ ትራንስፈር አደረገ ካልን ምን ማለት የመጀመሪያው ኦብጀክት ከሁለተኛው ኦብጀክት ምን ብሏል? ስራ ሰርቷል እንላለን ማለት ነው። then the first object does work on the second object. the energy of moving object is called kinetic energy። አሁን እና ይሄን እንዳትረሱ። the energy of a moving object is called kinetic energy። ለምንድን ነው የአንድ የሚንቀሳቀስ ኦብጀክት ኢነርጂው ኬኔቲክ ኢነርጂ ይባላል ይላል። አሁን ብዙ ሰዓት ይሄ በደንብ አንደርስታንድ ካላደረጋችሁ ሊያምታታችሁ ይችላል። ግን ኬኔቲክ ኢነርጂ ማለት ምን ማለት ነው? ኬኔቲክ ኢነርጂ which is equal to half of the mass of the moving object times the square of the velocity the square of the speed of that object ይላል። አያችሁት? አሁን ምንድነው ስፒድ እያልከው ማውራ ከሆነ ምን አለ? እንቅስቃሴ ያለ ማለት ነው። አንድ ኦብጀክት ሳይንቀሳቀስ መቼም ስለዛ ኦብጀክት ስፒድ ማውራት አልችልም። ስለዚህ ምንድነው the energy of a moving object is called kinetic energy። kinetic energy means what? 1/2 the mass of the moving object times ምንድነው
ዘ ቬሎሲቲ ኦፍ ዛት ማለት ዘ ስኩዌር ኦፍ ዘ ስፒድ ኦፍ ዛት ኦብጀክት። አሁን ሪሌሽንሽፑን በደንብ እያያችሁ ኬኔቲክ ኢነርጂ አሁን 1/2 mv ስኩዌር ነው። እዚህ ጋር እየደጋገም በኋላ ከማወራው አሁን ማሱ ሲጨምር ኬኔቲክ ኢነርጂው ምን ይሆናል ትጠየቃላችሁ። አንዳንድ ፎር አሁን ለምሳሌ ምን ሊሏችሁ ይችላሉ መሰላችሁ? ፎር የፊክስድ ቬሎሲቲ ፎር የፊክስድ ቬሎሲቲ ዛት ሚን ስፒድ ይቅርታ፣ ቬሎሲቲ ከምን ይልቅ ስፒድ እያሉ ላውራ። ፎር የፊክስድ ስፒድ ዛት ሚንስ ቪ1 which is equal to ቪ2 አድርገን ብንወስድ ሊል ይችላል። ፊክስድ ስፒድ ከተባለ እንደዛ ነው። ፎር የፊክስድ ስፒድ ቪ2 which is equal to ቪ1 በት the mass of the object ያ ማለት m2 which is equal to አሁን twice of m1 ማሱ ግን በሁለት እጥፍ ጨመረ ይላል። ከመጀመሪያው ማስ በሁለት እጥፍ ጨመረ። then what we conclude about the kinetic energy of that object ልትጠየቁ ትችላላችሁ። አሁን ኬኔቲክ ኢነርጂው ምን ያደርጋል ነው። አሁን ማሱን ዳብል ስናደርገው ኬኔቲክ ኢነርጂው ምን ያደርጋል? ኬኔቲክ ኢነርጂ አሁን ለምሳሌ አስዩም ዛት ኬኔቲክ ኢነርጂዋን ብዬ ልነሳ። ኬኔቲክ ኢነርጂዋን which is equal to 1/2 m1 yes v ስኩዌር ቪውን ምክንያቱም ስፒዱን ኮንስታንት አድርገህ ሄድ ተብያለሁ። መቼም ሶስት ነገር ተሰጥቶኝ በሁለት ነገር መካከል ያለውን ሪሌሽንሽፕ ለማጥናት ግዴታ አንዱን ፊክስድ አድርጌ መውሰድ አለብኝ። ለምሳሌ ኬኔቲክ ኢነርጂ ማስ እና ቬሎሲቲ ነው ያለው። ስለዚህ በኬኔቲክ ኢነርጂ እና በማስ መካከል ያለውን ግንኙነት ለማጥናት ቬሎሲቲውን ምን አደርጋለሁ? ፊክስድ አደርጋለሁ። አሁን እንደገና ቀይሬ ደግሞ በኬኔቲክ ኢነርጂ እና በቬሎሲቲ መካከል ያለውን ግንኙነት ለማጥናት ስፈልግ ማሱን ፊክስድ አድርጌ እወስዳለሁ ነው ኮንሰፕቱ። ስለዚህ ኬኔቲክ ኢነርጂ ቱ ደግሞ ምን ይሆናል? ኬኔቲክ ኢነርጂ ቱ እስኪ ይህንን ሰፊ ቦታ እንዲበቃይ ወደዚህ ላምጣውና ኬኔቲክ ኢነርጂ ቱ እሺ፣ ኬኔቲክ ኢነርጂ ቱ which is equal to 1/2 አሁን በማሱ መካከል ላይ እያጠናው ያለው m2 ኬኔቲክ ኢነርጂ ቱ ካሉ m2 v ስኩዌር በጣም አሪፍ። በት ምን ተብያለሁ? ዊ ቶልድ ዛት the mass is increased by to ማሱ በሁለት ጨምሯል ተብያለሁ። ስለዚህ m2 which is equal to twice of ምን m1 ብዬ አስገባለሁ ማለት አያችሁ። twice of m1 አስገባው እዚህ ጋር ከዛ v ስኩዌር ይቅርታ እንግዲህ ጽሁፍ ያልነበባችሁ ካለ ቢያንስ ማወራውን እንኳን ተከታተሉኝ ማለት ነው። ማወራው በደንብ አንደርስታንድ ካረጋችሁ ግልጽ ነው። እሺ twice of m1 እዚህ ጋር ላይ ከዛ ኮፊሸንት ቱን ላውጣት 2 into in bracket ላድርግና 1/2 m1 ምን አደረኩኝ? v ስኩዌር አደረኩ። v ስኩዌር 1/2 m1 v ስኩዌር። ነገር ግን 1/2 m1 v ስኩዌር ደግሞ ምን ብያለሁ ቅድም? ኬኔቲክ ኢነርጂ ዋን ነው ብያለሁ። ስለዚህ ኬኔቲክ ኢነርጂ ቱ ምን ሆነ ማለት ነው? ኬኔቲክ ኢነርጂ ቱ which is equal to twice of ምን ሆነ? ኬኔቲክ ኢነርጂ ስንት ሆነ? 1 ሆነ። አያችሁ ኬኔቲክ ማሱን ዳብል ሳደርግ ኬኔቲክ ኢነርጂውም አብሮ ዳብል ይሆናል ነው ኮንሰፕቱ። በጣም አሪፍ። አሁን ማሱን ትሪፕል ሳደርግ ኬኔቲክ ኢነርጂውም አብሮ ትሪፕል ያደርጋል። ማሱን ኳድራብል ሳደርገውም እንደዛው። ነገር ግን ቬሎሲቲውን ምን ሳደርገው በሁለት እጥፍ ባሳድገው ኬኔቲክ ኢነርጂውን በሁለት እጥፍ ባሳድገው አሁን ለምሳሌ ፎር ፊክስድ ማስ ልውሰድ። አሁን ደግሞ ፎር ፊክስድ ማስ አልፊ ማለት ምን ማለት ነው? ሌትስ ሴይ m1 which is equal to m2 ልበልና አሁን ደግሞ በምኑ መካከል ያለውን ግንኙነት ላጥና? በኬኔቲክ ኢነርጂው እና በቬሎሲቲ መካከል ያለውን ግንኙነት ላጥና። እሺ አሁን ኬኔቲክ ኢነርጂ 1 which is equal to ምን እላለሁ? እንደ ቅድሙ ማለት ነው 1/2 ማሱን ፊክስድ አድርጌ ነው የምወስድ m v1 ስኩዌር። እሺ በት አሁን እዚህ ጋር ኬኔቲክ ኢነርጂ ዋን አስቀምጫለሁ። ኬኔቲክ ኢነርጂ ቱ ማለት ደግሞ ኬኔቲክ ኢነርጂ ቱ ሌሎችን ቁጥሮች እናንተ ምናምን እየተካችሁ ስለምትጠቀሙ አሁን እስኪ ኬኔቲክ ኢነርጂ ማስ ዋን እሺ እዚህ ጋር ነገር ግን እዚህ ጋር ላስቀምጥ ይቅርታ። ቬሎሲቲ ቱ which is equal to እሺ በሲቆይ በቀደም ማሱን በሁለት ሞክረናል። እስኪ አሁን ቬሎሲቲውን በሶስት ጥፋት አድርገን እንሞክረው። 3 ታይምስ v1 አድርገን እንውሰድ። 3 ታይምስ v1 በጣም አሪፍ። ስለዚህ ኬኔቲክ ኢነርጂ ቱ which is equal to 1/2 ምን ይሆናል? 1/2 m yes ማሱን ፊክስድ አድርጌ ስለመወስድ ማለት v2 ስኩዌር በጣም አሪፍ። ስለዚህ እዚሁ ጋር መተካት ይቻላል ማለት አሁን ኬኔቲክ ኢነርጂ ቱ ኬኔቲክ ኢነርጂ እዚህ ጋር በቃ ኬኔቲክ የሚለውን ኬኔቲክ ኢነርጂ አድርጋችሁ ሰሩት ቦታ እንዲበቃኝ ማለት ነው። 1/2 m እሺ v2 ማለት አሁን ምን ማለት ነው? 3 ታይምስ ምን ማለት ነው? v1 ዘ ሆል ስኩዌር። አሁን 3 ታይምስ v1 ዘ ሆል ስኩዌርን ስኩዌር ሳደርገው ምን ይሆናል? እዚህ ጋር አጠፋዋለሁ ወይም እሺ እንደዚህ ልውሰደውና እዚህ ጋር ልጻፍ። እዚህ ጋር ተረዱኝ። እዚህ ጋር ማለት ነው። ስለዚህ ኬኔቲክ ኢነርጂ ቱ ኬኔቲክ
ኢነርጂ ቱ which is equal to አሁን 3 ስኩዌር ሳደርገው 9 ይሆናል። v1 ስኩዌር as it is ልውሰድ። ስለዚህ አሁን 3 ስኩዌርን ላውጣው 9 ኮፊሽንት እንደቀድሞ ማለት ነው። 1 ኦቨር 2 ምን ሆነ? 1 ኦቨር 2 ኤም እሺ v1 ስኩዌር አያችሁት? v1 ስኩዌር አሁን ምን ሆነ? ሶ ኬኔቲክ ኢነርጂ እዚህ ጋር ኬኔቲክ ኢነርጂ ቱ ምን ሆነ? which is equal to 9 times ኬኔቲክ ኢነርጂ ዋን አሁን እንደዚህ አይነት ጥያቄ ምናምን ስንጠየቅ በፊት ሲያወዛግበን ስለነበር ነው። እንደዚህ እንድታውቁት ነው እንትን እያልኳችሁ ያለው። ስለዚህ ቬሎሲቲው በ3 እጥፍ ሲጨምር ኬኔቲክ ኢነርጂ በስንት ጨመረ? በ9 እጥፍ ጨመረ ማለት ነው። እሺ ቬሎሲቲ በ2 እጥፍ ሲጨምር ኬኔቲክ ኢነርጂ በስንት ይጨምራል? አሁን የምትረዱት በ4 ይጨምራል። ቬሎሲቲው በ4 ቢጨምር ኬኔቲክ ኢነርጂ በስንት ይጨምራል? በ16። በጣም አሪፍ። አሁን እዚህ ጋር አሪፍ ኮንሰፕት ነው። ይህንን እናንተ ደግሞ ስታነቡ ሌሎች ጥያቄዎችን እየሞከራችሁ ስሩ። እሺ በእርግጠኝነት በሁሉም ዩኒቨርሲቲ ላይ ባይመጣ የሆነ ዩኒቨርሲቲ ላይ እንደዚህ አይነት ጥያቄዎች ሊመጡ ይችላሉ። ስለዚህ ሁሉንም ዩኒቨርሲቲ ያማከለ ኮንሰፕት ስለሆነ እያወራሁ ያለሁት እናንተ አንደርስታንድ ማድረግ ነው። the work done on an object by conservative force over any displacement is a function only of the difference in the position of the end points of the displacement። አሁን work done ማለት እንግዲህ ኮንዘርቫቲቭ እና ነን ኮንዘርቫቲቭ ፎርስ የሚባሉ የፎርስ አይነቶች አሉ። ወርክ ደን ላይ ስናወራ ስራ ላይ ማለት ነው። ስለዚህ ኮንዘርቫቲቭ ፎርስ ስንል ምን ማለት ነው? ሁሉም ምንድነው ይሄ ድራግ ፎርሶቹ ዜሮ የሆኑበት ማለት ነው። ያ ማለት ዜር ኢዝ ኖ ዜር ኢዝ ኖ ኤኒ ፍሪክሽናል ፎርስ አፕላይድ ኦን ዘ ሲስተም ማለት ሲስተሙ ላይ ምንም ፍሪክሽናል ፎርስ የለም ብለን ስንሄድ ማለት ነው። ስለዚህ ዘ ወርክ ደን ኦን አን ኦብጀክት ባይ ኮንዘርቫቲቭ ፎርስ ኦቨር ኤኒ ዲስፕሌስመንት ኢዝ ኤ ፋንክሽን only the difference in the position of the endpoints of the displacement. This property allows this property this property allows us to define a different kinetic energy for the system than its kinetic energy. kind የሚለውን kinetic energy ብያነበሁት ይቅርታ። This property allows us define a different kind of energy for the system than its kinetic energy which is called potential energy. አሁን ለምሳሌ potential energy is the state of what? The system. አሁን ቀደም ምን ብለን ነበር? kinetic energy is the energy which is found due to the motion of an object ብለን ነበር። አሁን ደግሞ potential energy ምንድነው? potential energy ማለት ደግሞ በምንድነው? በኃይል መቀያየር ምክንያት ወይም በሆነ ኦብጀክቱ ከሆነ ከመሬት ከአርዝ ሰርፌስ የሆነ ሃይት ከፍ በማለት እና ዝቅ በማለት ያ ማለት ዲዩ ቱ ዘ ኮንፊግሬሽን ኦፍ ዘ ምንድነው ዘ ኮንፊግሬሽን ኦፍ ዘ ሲስተም ማለት ነው። ፖቴንሻል ኤነርጂ ዘ ስቴት ኦፍ ዘ ሲስተም ኤ ዌይ ኦፍ ስቶሪንግ ኤነርጂ አስ ኤ ቨርቹ ኦፍ ኢትስ ኮንፊግሬሽን የስ ኦር ምን ሊሆን ይችላል? ሞሽን while work done in most cases is a way of changing this energy from one body to another ይላል። yes አሁን ለምሳሌ ያ ማለት ምን ማለት ነው? መካኒካል ኤነርጂ ላይ ስታወራው መካኒካል ኤነርጂ ዘ ሳሜሽን ኦፍ ኪኔቲክ ኤነርጂ ኤንድ ፖቴንሻል ኤነርጂ ብለናል። ስለዚህ አሁን ለምሳሌ አስዩም ዛት ይቅርታ አሁን ለምሳሌ ቆይ እዚህ ጋር እንትን ላድርገውና እሺ ትንሽ እዚህ ስፔስ ስላለ እዚህ ጋር እንምጣና ለምሳሌ የሆነ ኳስ ወይም የሆነ ኦብጀክት እንበልና ከዚህ ጋር ለምሳሌ አርዝ ሰርፌስ ነው ብላችሁ ብታስቡ ከዛ ኳስ ከመሬት ወደ እንዲ ለምሳሌ እንደዚህ እያነሳን ከሆነ ከመሬት ወደ ላይ እያነሳት አንስተናት ኳሷ እዚህ ጋር ብትደርስና እንደገና ደግሞ በተመሳሳይ ኳሷን ወደ ታች ወደ ግራውንድ ብንወረውራት ምን ይሆናል? ኬኔቲክ ኤነርጂው ምን የኤነርጂ ለውጥ የለም። ወደ ላይ ከፍ ስናደርጋት እዚህ ጋር ምን ማክሲመም ኤምጂኤች ከፍ እንትን ፖቴንሻል ኤነርጂዋ ከፍተኛ ይሆናል። እዚህ ጋር ደግሞ ይሆናል 1/2 ኤም ቪ ስኩዌር ይሆናል። ያ ማለት ፖቴንሻል ኤነርጂ ኦልሞስት ዜሮ ነው የሚሆነው። ምክንያቱም እዚህ ጋር ኮንፊግሬሽኑ ምን ስለሆነ ሃይቱ ዜሮ ስለሆነ ማለት ነው። እዚህ ጋር ኤምጂ ፖቴንሻል ኤነርጂውን ኦልሞስት ዜሮ ብላችሁ መውሰድ ትችላላችሁ ግራውንድ ላይ ማለት ነው። ከዚህ ጋር ደግሞ ሞመንታሪሊ ስቶፕ ስለምታደርግ ኬኔቲክ ኤነርጂ ምን ይሆናል? ኬኔቲክ ኤነርጂ ዜሮ ማክሲመም ሃይቱ ላይ ማለት ኬኔቲክ ኤነርጂ ዜሮ ይሆናል። ስለዚህ መሀል ላይ አት ዘ ሚድል ምን ይሆናል? ኬኔቲክ ኤነርጂ እና ፖቴንሻል ኤነርጂ ባላንስድ ይሆናል ማለት ነው። ነገር ግን አሁን እኔ ለማለት የፈለኩት ምንድነው ኳሷ ወደ ላይ ከአርዝ ሰርፌስ ወደ ላይ በሄደች ቁጥርና ስትመለስ ምን አለ? የኤነርጂ መለዋወጥ አለ።
ያ ማለት ኬኔቲክ ኤነርጂ ወደ ፖቴንሻል ኤነርጂ፣ ፖቴንሻል ኤነርጂ ወደ ኬኔቲክ ኤነርጂ የመቀያየር ይቀያየራል ነው። when only conservative forces act within an isolated system, the kinetic energy gained or lost by the system as its member changes and change their relative position is balanced by unequal loss or gain in potential energy። አሁን ሲስተሙ ኮንዘርቫቲቭ ፎርስ ነው ካለ ያ ማለት ምንድን ነው? there is no any frictional force acted upon that object ካልን ተግባባን። እንደገና ደግሞ ከሲስተሙ ላይ ምንም ሌላ ኤክስተርናል ኢነርጂ አፕላይ ማናደርግ ከሆነ ስለዚህ ኬኔቲክ ኢነርጂው እና ፖቴንሻል ኢነርጂ ኬኔቲክ ኢነርጂው ሎስ ወይም ጌን የሚያደርገው እንደገና ደግሞ የሲስተሙ በኮንፊግሬሽን ወይም በሀይት አማካኝነት ጌን ወይም ሎስ የሚደረገው የፖቴንሻል ኢነርጂ ምጥጥኑ ምንድን ነው ይላል? ባላንስድ ይሆናል። ዚስ ባላንሲንግ ኦፍ ዘ ቱ ፎርምስ ኦፍ ኢነርጂዝ ናውን አስ ዘ ፕሪንሲፕል ኦፍ ኮንዘርቬሽን ኦፍ መካኒካል ኢነርጂ ይላል። ይህም ምን ይባላል? ዘ ኮንዘርቬሽን ኦፍ the principle of the conservation of mechanical energy, which is that kinetic energy either loss or gain, which is equal to ምን ይሆናል? ቼንጅን ብናደርገው ይሻላል። ቼንጅን ኬኔቲክ ኤነርጂ ከማን ጋር እኩል ነው? ከቼንጅን ፖቴንሻል ኢነርጂ ጋር ነው እኩል ነው ይላል። ይሄ ምን ይባላል? ኬኔቲክ ዛት ሚንስ ኢነርጂዝ ምን ብለንም ኮንክሉድ ማድረግ እንችላለን። ኢነርጂዝ neither created nor destroyed but it is transformed from one system to another system ይላል። the law of conservation of energy states that ይሄ እንደው ሲጀመር ሰባተኛ ክፍል ጀምሮ ነው ያለው። the law አሁን ኮንዘርቬሽን የሚል ኮንሰፕት አትርሱ። the law of conservation of energy, the law of conservation of momentum, the law of angular momentum, conservation of angular momentum ሌላም ኮንዘርቬሽን ሊኖራሉ ይችላሉ። እነሱ ኮንሰፕቶች አንዴ ከተማራ ካወቃችኋቸው እዛ በኋላ አይቀየሩም። ሁሌም ምንድነው በተመሳሳይ መንገድ ነው የሚሄዱት ማለት ነው። ስለዚህ the principle of the conservation of mechanical energy ምንድን ነው የሚል the changing kinetic energy either loss or gain is equivalent with the changing potential energy either gain or loss ጋር ነው የሚለው። ስለዚህ ኦብጀክቲቭ at the end of this section you will be able to ጭራሽ ገና መግቢያው ላይ ነው ያለን ማለት ነው። እንግዲህ የሚገርመው ነገር በአንድ ቻፕተር ጠቅልለው አመጡት እንጂ ይሄ ኮንሰፕት እንዲሁም ሌላ መጽሐፍ ላይ ብትሄዱ በእርግጠኝነት አሁን ለምሳሌ እኔ አንዳንድ ቪዲዮዎችን ከምሰራላችሁ ኮሌጅ ፊዚክስ ላይ ብታዩት 2 ቻፕተር ነው የሚሆነው። ወርክ ኢነርጂ ኤንድ ፓወር ብሎ ይጀምርና 2 ቻፕተር ወይ 3 ቻፕተር ነው የሚያደርገው የሚሆነው። አሁን እርግጠኛ አይደለሁም እንጂ ከ2 ቻፕተር እንደሚበልጥ ግን እርግጠኛ ነኝ። ስለዚህ ምንድነው አሁን ቅድም ያየነው ኢንትሮዳክሽን ነው ማለት ነው። ስለዚህ ኦብጀክቲቫችን ምንድነው የሚሆነው? at the end of this session you will be able to define work, kinetic energy and potential energy ከዛ calculate the work done by a constant force, derive work in kinetic energy theorem and apply in solving related problems, state the principle of conservation of mechanical energy, solve problems related to topics discussed in this session። ይህንን ቶፒክ ስታነቡ በኢነርጂ ነው የምታነቡት ማለት በደንብ በስሜት በቃ አንደርስታንድ ለማድረግ በጣም ቀላል ኮንሰፕት ነው። ብዙ ጥያቄዎችም ስለሚመጡበት በደንብ እናንተ ስታነቡ በቃ የሆነ ነገር ለመጨበጥ ብላችሁ ማንበብ አለባችሁ ማለት ነው። የመጀመሪያው ምንድነው? ወርክን ዲፋይን አድርገናል። ኬኔቲክ ኢነርጂ ከዛ ፖቴንሻል ኢነርጂ በተወሰነ መንገድ ምን አድርገናል? ዲፋይን አድርገናል። ካልኩሌት ዘ ወርክ ደን ባይ ኮንስታንት ፎርስ እሱም ገና ነው። እሺ ድራይቭ ወርክ ኢነርጂ ቴርም እሱም ገና አላደረግንም። እሺ አፕላይንግ ሶልቪንግ ሪሌትድ ፕሮብለምስ ከዛ ቀጥለን ደግሞ በወርክ ኢነርጂ ቴርም ላይ የመጡ እሱ ላይ አፕላይ የሚደረጉ ጥያቄዎችን ምን እንሰራለን። ስቴት ዘ ፕሪንሲፕል ኦፍ ኮንዘርቬሽን ኦፍ መካኒካል ኢነርጂ እሱን ከመግቢያው ላይ አይተናል። ሶልቭ ፕሮብለምስ ሪሌትድ ቱ ቶፒክስ ዲስከስድ ኢን ዚስ ሴክሽን የሚለውን ሙሉ በሌላ ቪዲዮ እናየዋለን። አሁን ቪዲዮ ስለሚረዝም ከዚህ ይበቃናል ማለት ነው። በቀጣይ ቪዲዮ ወርክ ኤንድ ኢነርጂ ከሚለው ላይ እንጀምራለን። ለዛሬ ለአሁን ይበቃናል። መልካም ጊዜ። አመሰግናለሁ።